ያለመከራ መመከር ያሻናል ከዶክተር በድሉ ዋቅጅራ ኢትዮጵያ ውስጥ በኮሮና ቫይረስ የተያዘ 9ኛ ሰው ተገኝቷል ከወራትና ከሳምንታት በፊት ጣሊያንና አሜሪካንም እንዲያ ነበር ዛሬ በእነዚህ ሀገራት የሟቾች ቁጥር በመቶዎች ነው የሚቆጠረው የአፍሪካ መልካ ምድርና ድህነት በፈጠረልን እድል በሽታው የደረሰው ስለበሽታው ምንነት ምልክትና የመተላለፊያ መንገድ በሚገባ ቢያንስ ለጥንቃቄ በበቂ ሁኔታ ከታወቀ በኋላ ነው መንግስት ለበሽታው ከፍተኛ ትኩረት ሰጥቶ አቅሙ በፈቀደው ያስተምራል የንጽህና ግብአት ለማቅረብ እየጣረ ነው በህዝቡ ላይ የሚታየው ግን አስገራሚ ነው ይላል ጻፊ ዶክተር በድሉ ዋቅጅራ በህዝቡ ላይ የሚታየውን አስገራሚ ነገር ሲገልጽም የሚባለውን አድርጎ የበሽታውን ስርጭት ለመክታት የሚጥር ብዙ አይታየም ለመማርና ግላዊ ማህበራዊ ባህሪውን ለመጠበቅ መከራ እየጠበቀ ይመስላል ዛሬ በአዲስ አበባ ዩኒቨርሲቲ በር ላይ ተማሪዎች ፈሳሽ ሳሙናና ውሃ ይዘው ቆመዋል ወደ ግቢው የሚገቡትን ያስተጣጣባሉ የግቢው ጥበቃ ሰራተኞች ግቢዎችን እንዲታጠቡ ይጠይቃሉ ታጠብ ስለተባለ የሚኮሳተረው ማአት ነው እንቢ የሚሉትን እግረኞች መግባት ሲከለክሏቸው የግድ ይታጠባሉ ባለመኪኖች አቁመን መጣን እያሉ በዛው ሲሸመጥጡ ማየት በጣም ያሸማቅቃል በየከነማው መድኃኒት ቤት በር ላይ የተከማቹት ሰዎች በሽታውን መከላከል ግብአት ለመግዛት ሳይሆን በበሽታው ለመበከል ቫይረሱን ፍለጋ የተሰበሰቡ ይመስላል ተዛዝለው ተከማችተዋል በሽታውን ፈርቶ መከላከያ ሊገዛ የመጣ ሰው እንደዚያ እርስ በርስ ተጎራርሶ ማየት ግራ ያጋባል ግራ ማጋባት ደግሞ የኢትዮጵያውያን ትልቁ መገለጫ ነው አባካቹ መከራ ሳይመክረን እንመከር ይላል ጻፊ ዶክተር በድሉ ዋቅጅራ በዚህ ጽሑፍ መንደርደሪያነት 10 የእጅ መታጠብ አስገራሚ ዓለም አቀፍ እውነታዎችና አሃዞችን سنመለከት እጆቻችን በአማካኝ በየ30 ደቂቃ ውስጥ 300 ከመጠጉ ውጫዊ ከሆኑ ነገሮች ጋር ይነካካሉ በዚህም ለ840 ሺህ ጀርሞች ይጋለጣሉ በአለም ላይ 5% የሆኑ ሰዎች ብቻ ናቸው እጆቻቸውን በአግባቡ የሚታጠቡት አብዛኞቹ ሰዎች እጆቻቸውን ታጥበው ለመጨረስ 6 ሰከንድ ብቻ ይፈጅባቸዋል ያለም አቀፍ ደረጃ አማካኝ ሰዓት ግን 20 ሰከንድ ነው በ6 ሰከንድ ውስጥ መታጠብ ወይስ መንከር 33% የሚሆኑት የዓለም ህዝብ እጆቻቸውን የሚታጠቡት ያለ ሳሙና ነው ከሳሙና እጦት ይሆን ግንስቲ ራሳችንን እንጠይቅ 80% የሚሆኑ ተላላፊ በሽታዎች የሚተላለፉት በንክኪ ነው እጆቻችንን በአግባቡ በመታጠብ 40% የተቅማጥን እንዲሁም 20% የመተንፈሻ አካላት በሽታን መከላከል ይቻላል በአግባቡ እጅ ባለመታጠብ 50% የምግብ ወለድ ህመሞች እንዲከሰቱ ምክንያት ይሆናል በአለም ላይ 20% የሚሆኑ ሰዎች ብቻ ናቸው ምግብ ከመዘጋጀታቸው በፊት እጆቻቸውን የሚታጠቡት 39% የሚሆኑት ደግሞ ምግብ ከመመገባቸው በፊት እጆቻቸውን ይታጠባሉ። ሌላው የእጅ መታጠብ አስገራሚ ነገር አብዛኛዎቹ በእጆቻችን ላይ የሚገኙት ባክቴሪያዎች የሚመሸጉት በጥፍሮቻችን ስርና ጫፍ ሆኖ ሳለ ብዙዎቻችን ትኩረት ሰጥተን የምንታጠበው ግን የእጆቻችን መዳፎችን ነው። በተለይ ሴቶች ከውበት ጋር በተያያዘ ጥፍርን ማሳደግ እንደ አንድ ፋሽን እንደሆነ ይታወቃል ባሳደግነው ጥፍር ውስጥ ምን ያህል ጀርሞች ተሰግስገው ይቀመጣሉ ለብልንለው ይገባል እጆቻችንን ታጥበን አለማድረቅ 1000 እጥፍ ከደረቀው እጅ በላይ ባክቴሪያ ያስተላልፋል ስለዚህም 20% ብቻ ሰዎች ናቸው ከታጠቡ በኋላ እጆቻቸውን የሚያደርቁት ለነገሩ በእኛ ሀገር እጆቻችንን ለማድረቅ ምንድነው መንጠቀመው አብዛኛዎች እጃቸውን ከታጠቡ በኋላ በጸጉራቸው ያደርቁታል አሊያም በለበሱት ልብስ ላይ ያሻሹታል ይህ ተጨማሪ ባክቴሪያን ማምጣት ነው የዓለም አስጊ በሽታ የሆነው የኮሮና ቫይረስ በቻይና ውሃን ከተማ መነሻውን አድርጎ የተለያዩ የዓለም ክፍሎችን ሲያዳርስ እኛ በኢትዮጵያ ግን አይነካንም አይመጣም እስካሁን ጥቁሮችን አልያዘም አበሾች ለዚህ ነገር አይበገሩም በሚል በጣም ቸል ተብሎ ከርሞ ነበር
የመጀመሪያው ጃፓናዊ የኮሮና ቫይረስ ተጠቂ በኢትዮጵያ መገኘቱ ይፋ ሲደረግን በየፋርማሲዎቹ የአፍ መሸፈኛ ማስክ፣ አልኮልና የእጅ ማጽጃ ሳኒታይዘሮችን ለመሸመት ሩጫ ቀጠለ። እንግዲህ በዚህ አጋጣሚ ደግሞ የተለያዩ መድኃኒት ቤቶችና የሸመታ ሱቆች ዋጋ ጨመሩ። ይሄንንም በተመለከተ የከተማው አስተዳደር ብዙዎቹ ላይ እርምጃ ወስጃለሁ አለ። በፋርማሲዎች ብቻ አልነበረም የዋጋ ጭማሪ የተደረገው። በነጭ ሽንኩርት፣ በሎሚ እንዲሁም ደግሞ በፌጦም የተለያዩ የዋጋ ጭማሪዎች ተደርገዋል። በአንድ የውሃ መያዣ ወይም በተለምዶ ሃይላንድ በሚነለው ክዳን ስፍራ 10 ብር ስትሸጥ የነበረች ጉሊት ቸርቻሪ በቁጥጥር ስር መዋሏንም የአዲስ አበባ ፖሊስ ኮሚሽን ይፋ አድርጎ ነበር። ለማንኛውም ፌጦ መድኃኒት ነው ይላል ያገሬ ሰው። መድኃኒት ያልተገኘለትን በሽታ መድኃኒት የሆኑ ምግቦችን በመመገብ ልንከላከላቸው ይገባልና የተወሰኑ የምግብ አይነቶችን እናንሳ። አስቀድመን ግን ለማንኛውም ፌጦ መድኃኒት ነው እንደሚባለው ይህ አባባል ጥንት አባቶቻችን በአገር በቀል ዕውቀቶቻቸው ፌጦ መድኃኒት በመሆኑ ሰርክ እንድንጠቀምበት ያደረጉበት መንገድ ነው። አሁንም ቢሆን ግን በየአካባቢያችን በተለምዶ ምች የምንለው ወይም ደግሞ ቁስል ሲወጣብን አብዛኛዎቻችን የምንጠቀመው እንደሆነ ይታወቃል። እንግዲህ ከዚህ ባለፈ ሳይንስ ያረጋገጣቸው የፌጦ ጥቅሞች ካንሰርን ጨምሮ የደም ቅባት ወይንም ኮሌስትሮልን እና የደም ግፊትን በሽታዎችን በመቀነስ ረገድ አንቱታን አትርፏል። ሌሎች 9 የፌጦ የጤና ጥቅሞች ደግሞ አንደኛው የመተንፈሻ አካል እክልን መፍትሄ ይሰጣል። ጉንፋን፣ አስም፣ ሳል፣ ራስ ምታት፣ የጉሮሮ ቁስል ካስቸገረ 2 ማንኪያ ፌጦ ፈጨት አድርገው ከማር ጋር በመለወስ ይዋጡት። ለውጤቱ ራስዎ እማኝ ይሆናሉ ይላል ሳይንስ ያረጋገጠው ነው። እንግዲህ ሁለተኛው ደግሞ በብረት ማነስ ምክንያት የሚከሰትን አኒሚያ የተሰኘ በሽታን ለማቆም ይረዳል። ከፍተኛ የብረት ማዕድን የያዘው ፌጦ በአንጀታችን ውስጥ በቀላሉ ስለሚመጠጥ በደም ውስጥ የሚገኘውን የሂሞግሎቢን መጠንን ይጨምራል። በፀሐይ የተቃጠለ ቆዳ፣ የተቆጣ ቆዳ፣ ደረቅ ቆዳ ካሉትም የተፈጨ ፌጦ ከማር ጋር ቀላቅለው ቢቀቡ መልካም ነው ይላሉ ባለሙያዎች። ፌጦ ለአንጀትና ለሆድ ቃ ህክምናም ተመራጭ እንደሆነ ይነገራል። ለተቅማጥ፣ ለሆድ ቁርጠትና ለምግብ ያለመንሸራሸር ወይንም የመፈጨት ችግር ሁነኛ መፍትሄ ነው። በተለይ የፌጦ ፍትፍት ምርጥ ነው ይላሉ። የፌጦ ፍትፍትን አብዛኛዎቻችን በዘመን መለወጫ አሮጌውን ሸኝተን አዲሱን ስንቀበል እንግዲህ ሆዳችንም እንዲጠራ በማለት እንግዲህ የቀደምት አባቶቻችን ልምድ ነው። በጠዋት ፌጦ ተፈትፍቶ ይበላል። አለ ምክንያት አይደለም እንዲህ የሚደረገው። እንግዲህ ለተቅማጥ፣ ለሆድ ቁርጠት፣ ለምግብ ያለመንሸራሸር ሁነኛ መፍትሄ እንደሆነ ሳይንስ አረጋግጦታል። ሌላኛው ደግሞ ጠቃሚ የሆኑ የተለያዩ ወደ 8 አይነት አሲዶች በውስጡ ያሉት በመሆኑ ደም ግፊትን ይቀንሳል። ፌጦ የተፈጥሮ የበሽታ የመከላከል አቅምንም ያጠናክራል። የደም ስኳር መጠን ይቀንሳል። ለአእምሮና ለልብ ጤናን ከመጠበቅ በተጨማሪ ድባቴንና ጭንቀትን ጤና ስጥልኝ ሲል ያሰናብታል። ጸረ ብግነትና ቫይታሚን ኤ ስለያዘ በአየርና በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። የህዋሳትን ውድመት በመከላከሉም ያለ እድሜ ማርጀትን ይከላከላል። ለሴቶች የወር አበባ ዑደትን ያስተካክላል። እንዲሁም ለምታጠባ እናት የጡት ወተቷን ይጨምራል። መጥፎ የሰውነት ጠረንን ከማስወገዱ በተጨማሪ የጸጉር መነቀልን ይከላከላል። የአይን ጤናንም ያሻሽላል። ለማንኛውም ፌጦ መድኃኒት ነው የምንለው ፌጦ ሳይንስ ካረጋገጠለት የመድኃኒትነት ይዘቱ ውስጥ ነው። እንግዲህ በወርቅ ግራም ዋጋ እየተሸጠ የሚገኘው ነጭ ሽንኩርትን ደግሞ እንመልከት። ነጭ ሽንኩርት ስራን በትክክል ለማከናወን፣ የሰውነት ዋሳትን ጤናማ ለማድረግ፣ ድካምን ለማስወገድ፣ እድሜን ለመጨመር፣ በአይጥና በልዩ ልዩ ተባዮች የሚመጡትን ተስቦ በሽታዎችን ለመከላከል ነጭ ሽንኩርት መብላት እጅግ በጣም ጠቃሚ ነው። ማንኛውም ሰው መጥፎ ሽታ ባለበት አካባቢ ለጽዳት ከመሰማራቱ በፊት ነጭ ሽንኩርት ከትፎ ቢበላ ከማንኛውም በሽታ ከሚያመጡ ተዋሲያን ለመዳን ይችላል። በቂ ሕክምና በሌለበት አካባቢ በቁስል ለሚሰቃይ ህሙማን በነጭ ሽንኩርት ጭማቂ አጥቦ በቁስሉ ዙሪያ በመደምደም በፋሻ ወይም
በንጹህ ጨርቅ በማሰር ህመምተኛውን መፈወስ ይችላል። ነጭ ሽንኩርት ቀቅሎ እንፋሎቱን የካንሰርና የቲቪ በሽታዎችን ለመከላከልና በሳምባ አካባቢ ብርድና ጉንፋን ለማዳን ፍቱን መድኃኒት ነው። ብርድ ብርድ በሚያሰኝ ህመምና በተለይ በጥርስ ህመም ለሚሰቃዩት ህሙማን ሁለት ራስ ነጭ ሽንኩርት የውስጠኛውን ሽፋናቸውን በመላጥ በሁለቱም ጉንጫቸው በተለይም በተነቃነቀው ጥርስ በኩል ነክሰው ረዘም ላሉት ሰዓት ቢጠቀሙበት መልሶ ይጠነክራል። ሌላኛው የነጭ ሽንኩርት በረከት ለአስም፣ ለጉሮሮ ክርካሪ ወይንም ኮርታ ለተባለው በሽታ እንዲሁም ጉሮሮ ለማጽዳት የነጭ ሽንኩርት ጭማቂ በስኳር ወይንም በማር መጠጣት የተፈተነ መድኃኒት ነው። ነጭ ሽንኩርት የራስ መታትና የደም ብዛት ያለባቸው ሰዎች ከ3 እስከ 5 ቀናት በማከታተል 3 ፍንካች በቀን 3 ጊዜ ቢበሉ ከድካምና ከደም ብዛት ሊፈወሱ ይችላሉ። በደም መርጋት ምክንያት ለሚሰቃዩ የልብ በሽታን፣ የፊንጢጣ ኪንታሮትና የእግር ደም ስር እብጠት ቢሪኬሳይሽን የተባሉትን በሽታዎች ለመከላከልና ለመዳን ነጭ ሽንኩርትን በመብላት መፈወስ ይችላል። ነጭ ሽንኩርት የቆላ ቁስል ሽፊን፣ የጨጓራ በሽታን፣ ወረርሽኝን፣ ኮሌራን፣ ሳይቲካን፣ የቁርጥማትን ህመምን እንደሚያድን ሳይንስ አረጋግጦታል። ታዲያ ነጭ ሽንኩርትን መብላት ያለብን አብስለነው አይደለም፣ በጥሬው ነው። ብዙ ጊዜ በምግቦቻችን ውስጥ ነጭ ሽንኩርት እንጨምራለን። ከቃናና ከሽታ ባለፈ ግን በውስጡ ያለውን ንጥረ ነገር በእሳት አብስለን ስለምንገለው ተገቢውን ጥቅም አይሰጠንም። ከጣዕሙና ከሽታው ባለፈ ግን ጥሬውን በፍንካች መልክ አሊያም ክትፍ አድርገን ዋጥ ብናደርገው ጠቃሚ እንደሆነ ይነገራል። ይህም ታዲያ መጠኑ እንዳይበዛ ጥንቃቄ ማድረግ ያሻል። እንግዲህ ለዛሬ መድኃኒት ላልተገኘለት በሽታ መድኃኒት የሆኑ ምግቦችን መመገብ በሚለውና ያለ መከራ መመከር ያሻናል በሚል በዶክተር በድሉ ዋቅጅራ ጽሁፍ መነሻነት የተለያዩ ጉዳዮችን አንስተናል። ሌሎች መረጃዎችንም እያጠናቀርን እናቀርብላችኋለን። በተለያየ ዓለም ክፍል የምትገኙ ተከታታዮቻችን አሁንም ራሳችሁን፣ ቤተሰባችሁን፣ አካባቢያችሁን ከኮሮና ቫይረስ ለመከላከል ምንጊዜም ማድረግ ስለሚገባችሁ ጥንቃቄ ማስታወስ እንዳትዘነጉ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።